ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች በዛሬ መሰናዷችን በወር አበባ ጊዜ ሴክስ ይፈቀዳል ወይ ስለሚለው ይሆናል አብራችሁን ቆዩ። ሴቶች ወር አበባ በሚሆኑበት ወቅት አንዳንድ ጊዜ ተጣማጆቻቸውን ሴክስ ይከለክላሉ አሞኛል በማለት እውን በወር አበባ ጊዜ ወሲብ መፈጸም ህመም ይሆናል የጎንዮሽ ጉዳትስ ይኖረዋል ይሁን የሚል ጥያቄ የሚያነሱ ወንዶችም ሴቶችም መልስ እንዲሆን ታዋቂዋ የሴክስ ኤክስፐርት እና የጉድ ቫይብስ መጽሔት ጸሐፊ ካሎንኪዊን ያቀረቡት ጽሑፍ የሚለውን እንመልከት። ኤክስፐርቷ እንደሚሉት በወር አበባ ጊዜ ወሲብ መፈጸም ችግር የለውም ይሁንና በአንዳንድ ሃይማኖታዊ ምክንያቶች የተነሳ ብዙ ሴቶች ከወሲብ ሲታቀቡ እንዳስተዋሉ ተናግረዋል። በሳይንሱ ግን እንደማይከለከል ይናገራሉ። እያንዳንዱም በወር አበባ ወቅት ከሚከሰቱ ህመም የሚገላግልና የመዝናናት ስሜት የሚፈጥሩ ኢንዶርፊን የተባለ ሆርሞኖች ሴክስ በሚፈጸሙ ወቅት በሰውነታችን ስለሚለቀቅ ራስ ምታት፣ ድብርትና ቁርጠት የመሳሰሉ የወር አበባ ህመሞችን ማስታገስ እንደሚችሉ ባለሙያው ያብራራሉ። ይሁንና የወር አበባ ወቅት የማህፀን ጫፍ ደሙን ለማውጣት ከፍ የሚልበት በመሆኑ እንዲሁም የብልታቸው አካባቢ ከወትሮ በተለየ አሲዳማነቱ የሚቀንስ በመሆኑ የተለያዩ ኢንፌክሽኖችና አባላዘር በሽታዎች የሚጋለጡበት ወቅት ስለሚሆን ሁልጊዜም ኮንዶም መጠቀም አይርሱ ሲሉም ሐሳባቸውን ያጠቃልላሉ። ወሲብ በጧት የጤና ነው ወይ የሚሉም አሉ። የባለቤቷ የወሲብ ፍላጎት ጉዳይ ያሳሰባት ሴት ባቀረበችው ጥያቄ እርሱ ወደ ቤት ማታ ሲመጣ ደካክሞት ይመጣና ይተኛል፣ ጠዋት ላይ ግን አፈፋ ያደርገኛል፣ ወሲብ መፈጸም እንጀምራለን፣ ይህ የሌሎች ወንዶች ተፈጥሮ ይሁን ወይ የጤናስ ነው ወይ ስትል ትጠይቃለች። ለእርሷና ሌሎች ተመሳሳይ ጥያቄ ለሚኖራቸው ሰዎች ኤክስፐርቶቹ የሚሉት አላቸው። በእርግጥም ወንዶች ተፈጥሯዊ የሆርሞን ስርዓት የሚፈጥረውን ፍላጎት አለ። የወንዶች የወንዴ ሆርሞን ቴስቲቶን መጠን በቀን ውስጥ ከፍና ዝቅታ ይገጥመዋል። በተለይ ከጧት 12 ሰዓት እስከ 4 ሰዓት መጠኑ ከፍ ብሎ የሚገኝበት በመሆኑ ወሲብ ሲጠይቅ አትፍረጅበት ይላሉ። ከዚህም በተጨማሪ ያደረ ሽንት በሽንት ከረጢት ስለሚጠራቀም ግፊቱ ደም ወደ ብልቱ በብዛት እንዲደርስና ብልቱ እንዲወጣጠር ያደርጋል። እነዚህ የሆርሞኖችና በደም ፍሰቱ የብልት መወጠር ምክንያቶች በጧት ለወሲብ መነቃቃቱ ተፈጥሯዊ ነው በማለት ይገልጻሉ። የጂስፖት ሀገር ከወዴት ነው? ሴቶችን የማርካት ፈተና ሴቶችን በወሲብ መርካታቸው ጉዳይ እንደ ሁለተኛ ነገር ሲወሰድበት የነበረው ዘመን አብቅቶ ዛሬ አብዛኛዋ ሴት ከፍቅርና ከትዳር ግንኙነቷ ከወንድ እኩል የወሲብ እርካታን ትፈልጋለች። የሴክስ ኤክስፐርቶች ይህንን የእርሷን እርካታ ለማረጋገጥ የሚሻ ወንድ ሰውነቷን ስሜቷን የሚቀሰቅስና ከእርካታም የሚያደርሳትን ቦታዎች ልቅም አድርገው ማወቅ ይገባቸዋል ይላሉ። ሴቷን ብልት ቁልፍ የእርካታ ስፍራ ወይም ጂስፖት ከነጭራሹ ስለመኖሩ የሚጠራጠሩ ባለሙያዎች ቢኖሩም በአብዛኛው ግን ጂስፖት ቁልፍ የሴቷ እርካታ ማዕከል ተደርጎ ይወሰዳል። ይህ ስፍራ ጥንት በህንድና ቻይና መጻሕፍቶች በግምት ሲገለጽ የኖረ ቢሆንም በዘመናዊ የሕክምና ሳይንስ የታወቀው በጀርመናዊ የማህፀን ስፔሻሊስት ዶክተር ሄርነስት ግራፊንበርግ እንደነበረ መረጃው ያመለክታል። በእርሱ መታወቁ ይህ የሴቶች የእርካታ ማዕከል በአባቱ ስም የእንግሊዘኛ ፊደል ጂ በመውሰድ ጂስፖት ተብሏል። እርሱም እንደሚገልጸው ጂስፖት የሚገኘው በሴት ብልት ፊት ግድግዳ በብልቷ የላይኛው ጫፍና በብልት ስንጥቅ መካከል ነው። ይህም ስፍራ በጣትም ሆነ በወንድ ብልት በሚነካበት ወቅት በሚፈጠር የነርቮች መነካካት ወደ እርካታ ጫፍ ትፈነጥራለች። የወንዶች ብልት ሲገባና ሲወጣ ይህንን ስፍራ እንዲነካካ ካልሆነለትም በጣቱ ጭምር እንዲያነቃቃው የሴክስ ኤክስፐርቶች ይመክራሉ። ወሲብ በብርሃን ወይስ በጨለማ? በርካታ ወሲብ ሲፈጽሙ መብራት ያጠፋሉ። ከፊሎች ደግሞ መብራት በርቶ እርስ በራስ እየተያዩ ሁሉ ነገራቸውን እያደነቁ መፈጸሙን የተሻለ እርካታ ይሰጣቸዋል። በወሲብ ጉዳዮች የሚን ሄልዝ መጽሔትን የሚያማክሩት ክሊኒካል ሳይኮሎጂስት እንደሚሉት በብርሃን ወይም በመብራት ወሲብ መፈጸም ዝግጁ የሆኑ ጥንዶች በግንኙነታቸው ጥልቅና ግልጽ የመተማመኑ ተጣማጅነት የሚያፋቅሩ የወሲብ አካላቶቻቸውን ብቻ ሳይሆን መላ አካላትን መንፈሳቸውን ጥምረት እንዲፈጥር የሚያደርጉና የሚፈቅዱ በመሆናቸው ሊደሰቱ ይገባል። ግን ደግሞ ጨለማና መብራቱ መጥፋቱም በመጥፎ ምልክትነት ሊወሰድ አይገባም። አንዳንድ ተፈጥሮ ይህን አይፈቅድም። ሁለታችሁ ብቻ ባላችሁበት ክፍል ሁልጊዜ መብራት እንዲጠፋ የምትፈልጉ ከሆነ ግን እስቲ አበረታታችሁ ምከሩት። ስለ ግንኙነታችሁ አንዳንድ ነገር ሊገለጥላችሁ ይችላል። ሌሎች በርካታ ጉዳዮች ከወሲብ ህይወት ጋር ተያይዘው ሊነሱ እንደሚገባቸውና ምላሽ እንደሚፈልጉ እንረዳለን።
እርግዝናና የወር አበባ በተመሳሳይ ወቅት አይኖሩም። ምክንያቱም አንድ ጊዜ እርግዝና ከተፈጠረ በድጋሚ የዘር ፍሬ ከኦቫሪ ከሚባለው የሰውነት ክፍል ወጥቶ እንደገና እርግዝናን የመፍጠር እድል ስለሚኖረው አንዲት ሴት በማህፀኗ እርግዝና ካልተፈጠረ ከሰውነቷ የወጣው የዘር ፍሬ በየወሩ ማህፀን ግድግዳ ውስጥ ካረፈ በኋላ በወር አበባ መልክ ይወርዳል። አንድ ጊዜ እርግዝና ከተፈጠረ ግን በምንም ምክንያት የወር አበባ መታየት የለበትም። በእርግጥም በእርግዝና ጊዜ የወር አበባ ሳይሆን ደም ሊታይ ይችላል። የዚህ ምክንያት ከማህፀን በላይ እርግዝና ወይም በመኮላሸት ላይ ያለ እርግዝና አለበለዚያም ከ28 ሳምንት በፊት ከሆነ እንደ ውርጃ የሚቆጠር ሊሆን ይችላል። ያረገዘችው ሴት ደም የሚታየው ከ28 ሳምንት በኋላ ከሆነ ደግሞ እንግዲህ ልጅ ጋር በተያያዘ ወይም በማህፀን በር አካባቢ እጢዎች ሊኖሩና አለበለዚያም ኢንፌክሽን የደም መፍሰስን ሊያስከትል ይችላል። ከዚህ ውጪ በምንም ምክንያት በእርግዝና ጊዜ ወር አበባ ሊታይ አይችልም። በሳይንሱ አኔክቶፒክ ፕሬግናንሲ በመባል የሚጠራ አለ። እርሱ ምንድነው? እርግዝናው አልፎ አልፎ በማህፀን ውስጥ በትክክለኛ ሁኔታ ሳይቀመጥ ፍሎፒያን ቲዩብ በተባለ መስመር ውስጥ የሚቆይ ከሆነ ልክ በወር አበባ መጠን መድማት የሚያስከትል ይሆናል። እድሜው በአብዛኛው ከ11 ዓመት እስከ 15 ዓመት በሚደርስ ጊዜ ውስጥ ሊሆን ይችላል። አልፎ አልፎ እንዲያውም ወደ 10 እና 9 ዓመት ዝቅ ብሎ መምጣት እንደሚጀምር አንዳንድ መረጃዎች ይጠቁማሉ። የወር አበባ በሁለት ሴቶች በኩል ወይም በአንድ አይነት ያፈሳሰስና የቀን ቀመር የሚታይ አይደለም። በአንዳንዶች በጣም የበዛ ፍሰት ሲኖረው፣ በሌሎች ደግሞ የጠብታ ያህል የሚታይ ሁኔታ ያጋጥማል። አንዳንድ ሴቶች ላይ ደግሞ የመፍሰሻ ጊዜው ሲደርስ ጀምሮ እስኪያልፍ ድረስ ከፍተኛ የሆነ ህመም የሚያጋጥም የወር አበባ ፍሰት ያጋጥማል። ሴቶች በእድሜያቸው ከ11 ዓመት እና ምናልባትም ከዚያ በታች በሆነ እድሜ ሲደርሱ የወር አበባ የሚታይባቸው ሲሆን አልፎ አልፎ ግን የወር አበባ ሙሉ በሙሉ የማያዩ ሴቶች ይኖራሉ። አንዳንድ ሴቶች ደግሞ ማየት ከጀመሩ በኋላ ሊቋረጥባቸው ይችላል። የወር አበባ በትክክል ሂደቱን ጠብቆ አለመፍሰሱ በተለያዩ ችግሮች መንስኤ ነው። የሆርሞን፣ የማህፀን አፈጣጠር፣ የክብረ ንጽህና መደፈን የመሳሰሉት ችግሮች የወር አበባ ፍሰትን ያውካሉ። በእርግጥ ከነዚህ ሁኔታዎች የደም መፍሰስ ከተቋረጠ በየወሩ የተለያዩ ህመም ስሜቶች ሊኖሩ ይችላሉ። ይህ ከሆነ የወር አበባ አለ፣ ነገር ግን የሚፈስበት መንገድ አጥቶ ሊሆን ይችላል። ይህ ግን በህክምና ሊስተካከል የሚችል ነው። የወር አበባ ከተፈጠረ በኋላ አለመፍሰሱ ወዴት እየቆየ ነው ለሚለው ጥያቄ ደግሞ ሴቶች በአብዛኛው በየወሩ የወር አበባ የመምጣት ስሜት ይኖራቸዋል። ይህ ከሆነ ማህፀን ላይ የአፈጣጠር ችግር ከሌለበት በክብረ ንጽህና አካባቢ ልክ እንደ መጋረጃ የግርዶሽ ሁኔታ ሊኖር ይችላል። ከዚህም በተለየ በእጢ ወይንም ከክብረ ንጽህናው በተፈጥሮ የተዘጋ ሊሆን ይችላል። ስለዚህ ከግርዶሹ ጀርባ በማህፀን በቱቦ እንዲሁም በሆድ ውስጥ ጭምር ደም ሊከማች ይችላል። ይህ በምርመራ ሊታወቅ የሚችል ሲሆን በህክምና አገልግሎት መፍትሄ የሚያገኝ ነው። በእርግጥ ከፍተኛ ህመም ሊሰማቸው ይችላል። ከዚህ ውጪ ማንኛውም ሴት በተፈጥሮ የወር አበባ ልታይ ግድ ነው። የሰጠናችሁ መረጃ እንደሚጠቅማችሁ ተስፋ ያደረግን አብራችሁን ስለነበራችሁ ከልብ እናመሰግናለን።